ሰላም የቻናላችን ተከታታዮች በዛሬው ቪዲዮ ደግሞ የኮምፒውተራችሁን ሎጊን ፓስወርድ እንዴት መቀየር እንደምትችሉ አሳያችኋለሁ። እሺ ይሄንን ለማድረግ በመጀመሪያ የኮምፒውተራችሁ ስታርት ሜኑ ላይ ክሊክ አድርጉ። በመቀጠል ሴቲንግ የሚለው ኦፕሽን ላይ ክሊክ አድርጉ። ከዛ ከሴቲንግ ውስጥ አካውንት የሚለውን አማራጭ ምረጡት። ከዛ በግራ በኩል ሳይን ኢን ኦፕሽንስ የሚል ኦፕሽን አለ። እናንተም እሱን ትመርጡታላችሁ። በመቀጠል በቀኝ በኩል የተዘረዘሩ የተለያዩ የሳይን ኢን ኦፕሽኖች አሉ። ከዛ ውስጥ እናንተ ፓስወርድ የሚለውን ትነኩታላችሁ። እሱን ከመረጣችሁት በኋላ ቼንጅ የሚል በተን ከስር ይመጣላችኋል። እናንተም እሱ ላይ ክሊክ ታደርጋላችሁ። በመቀጠል አሁን ያላችሁን ፓስወርድ እንድታስገቡ ይጠይቃችኋል። ስለዚህ ከረንት ፓስወርድ ማለት አሁን ያላችሁ ፓስወርድ ማለት ነው። እሱን ታስገቡለታላችሁ። እኔም አሁን ያለውን የኮምፒውተሬን ፓስወርድ አስገባለትና ኔክስት እለዋለሁ። በመቀጠል አዲስ ፓስወርድ እንዳስገባ እየጠየቀኝ ነው። አዲሱን ፓስወርድ አስገባለታለሁ። ኮንፈርም ፓስወርድ ይለኛል፣ ድገምልኝ ለማለት ነው። ስለዚህ አዲሱን ፓስወርድ ድጋሚ ጽፍለታለሁ። በመጨረሻ ፓስወርድ ሂንት ማስገባት እችላለሁ። እዚህ ጋር ፓስወርዱን እንደ ድንገት ከረሳሁት ፓስወርዱን ሊያስታውሰኝ የሚችል ማንኛውንም ቴክስት እዚህ ጋር ማስገባት እችላለሁ። ዩዥዋሊ እዚህ ጋር በጣም ዲስክሪፕቲቭ የሆነ ነገር ባታስገቡ አሪፍ ነው፣ ፓስወርዳችሁን ሰው እንዳይገምትባችሁ። ስለዚህ ቀለል ያለች ነገር ማስገባት ትችላላችሁ። እኔ ለምሳሌ ዝም ብዬ 6 ላስገባ፣ ቁጥሩን በራሱ ሳይሆን ትዝ ሊለኝ ስለሚችል ፓስወርዱ። እሱን ካደረኩኝ በኋላ ኔክስት እለዋለሁ። ከዛ በመቀጠል ፊኒሽ እለዋለሁ። የኮምፒውተሬ ፓስወርድ ተቀይሯል ማለት ነው። እናንተም ይህንን መንገድ ተከትላችሁ የኮምፒውተራችሁን ፓስወርድ መቀየር ትችላላችሁ። በነገራችን ላይ መሰረታዊ የኮምፒውተር ስልጠና፣ ግራፊክ ዲዛይን፣ ፕሮግራሚንግ፣ ፒችትሪ አካውንቲንግ እና ልዩ ልዩ የኢንጂነሪንግ ሶፍትዌሮችን ስልጠና በiScoreTech ስር እየሰጠን እንገኛለን። ጀሞ ሚካኤል ሜናሞል 4ኛ ፎቅ ወደሚገኘው ቢሮአችን አንድ አፍታ ቆራ በማለት ወይም ከስር በተቀመጡት ስልኮች ላይ በመደወል ልታገኙ ትችላላችሁ። እሺ የቻናላችን ተከታታዮች ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበር። ከኮምፒውተር ጋር የተገናኘ ማንኛውም እንዳዘጋጅላችሁ የምትፈልጉት ቪዲዮ ካለ ኮሜንት ሴክሽኑ ላይ ጻፉልኝ። በሚቀጥለው ቪዲዮ እስካገኛችሁ ድረስ ቻው።